سلام ይህ በኢንፎርሜሽን መረብ ደህንነት አስተዳደር የተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ ቴሌቪዥን ፕሮግራማችን ነው። እንደተለመደ ሁሉ ሳይበርን ከማህበራዊ ፖለቲካዊና ኢኮኖሚያዊ ህይወታችን ጋር እያስተሳሰርን ወደ እናንተ የምናቀርብበትን ጥንቅራችንን አዘጋጅተን ዛሬ ከእናንተ ጋር ተገናኝተናል። የዛሬውን ጥንቅራችንን ያስተዋወቅኩኝ አብራችሁ ቆይታ የማደርገው ረዴት መሻ ነኝ። ለዛሬ የመጀመሪያ ጥንቅራችን የሚሆነው የሳይበር እንግዳ ፕሮግራማችን ነው። በዛሬው የሳይበር እንግዳ ፕሮግራማችን ስለ ማላቡ ኮንቬንሽን ልናወራችሁ ወደናል። ይህ ስምምነት እንግዲህ አፍሪካ ውስጥ ያለው ማህበረሰብ የዲጂታል ዓለሙን በሚቀላቀልበት ጊዜ እምነት ላይ የተመሰረተ የዲጂታል ዓለሙ ላይ እንቅስቃሴ እንዲኖረን ትልቅ ሚና ይጫወታል ተብሎ የታሰበበት የስምምነት መድረክ ነው ማለት ነው። ታዲያ ሀገራችን ኢትዮጵያ እዚህ ስምምነት ውስጥ ለመግባት ምን ያደረገች ነው? ምን አይነት ጥናቶችንስ ያካሄደች ነው የሚለውን ስንታየው እንግዳውን ይዞ ቀርቦ ወደና አንተ የሚያቀርብላችሁ ይሆናል። ተከታተሉት። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ፕሮግራማችን እንሆ ተጀምሯል። በዚህ ፕሮግራማችን የምናነሳው ሐሳብ እምነት የሚጣልበት የዲጂታል ስነ ምህዳር መፍጠርንና የሳይበር ደህንነት ማረጋገጥን ዓላማ አድርጎ የተነሳው የማላቡ ስምምነት ለሀገራችን ብሎም ለአህጉራችን አፍሪካ ምን አይነት ጥቅሞችን ይዞ መጥቷል በሚለው ዙሪያ የምናወራ ይሆናል። በዚህ ጉዳይ ላይ እንድናወራ እንግዳ አድርገን የጋበዝነው አቶ አብዱ መኮንን ይባላል። በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ፖሊሲ ጥናት ባለሙያ ነው። በቆይታችንም ቀደም ሲል ባነሳነው የማላቡ ስምምነት ላይ የተቀመጡ ነጥቦች ላይ ያለውን ሐሳብ ያጋራናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። እንግዲህ ዛሬ የተገናኘንበት ዋና ምክንያት የማላቡ ኮንቬንሽን ወይም ስምምነት ለአፍሪካ ይዞት በሚመጣው ጥቅም ላይ ይሆናልና፣ ይህ የማላቡ ኮንቬንሽን ወይም ስምምነት በአፍሪካ ላይ ምንን ዓላማ አድርጎ ነው የተነሳው? ሀገራችንስ በዚህ ውስጥ መሳተፏ ምን አይነት ጥቅሞችን ያስገኝላታል? እንዶ ከዚህ ውጭስ ብትሆን ምን ታጣለች? እሱ ላይ እናውራ። በጣም አመሰግናለሁኝ። ይሄ ኮንቬንሽን ምን ዓላማዎችን ይዞ ነው የመጣው ሲባል፣ የመጀመሪያው የግለሰቦችን ዲጂታል መብት ማስጠበቅ። ምክንያቱም ዓለም አሁን ወደ ዲጂታል ስራዎች እየገባ ነው፣ ዲጂታል ኢኮኖሚ እየገነባ ነው። ስለዚህ ግንኙነታችን፣ ስራዎቻችን፣ ንግዶቻችን በሙሉ ዲጂታል በሚሆኑበት ሰዓት የግለሰቦች የዲጂታል መብት መጠበቅ መቻል አለበት። የመጀመሪያው ይሄ ነው። ሁለተኛው ይዞት የመጣው እንደ ዓላማ አድርጎ ሀገራት ያላቸውን የኢንፎርሜሽን እና ኮሚኒኬሽን ቴክኖሎጂ ህጎች ማጠናከር። ምክንያቱም እያንዳንዱ ሀገር የራሱ የሆኑ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ህጎች አሉት። ነገር ግን አንዱ ሀገር ከሌላው ሀገር ጋር በሚሰራበት ጊዜ ክፍተቶች ሊኖሩ ስለሚችሉ እነዚህን ህጎች ያሉባቸውን ክፍተቶች ለመሙላት ለማጠናከር የመጣ ነው። ሌላኛው የአፍሪካ ነፃ የንግድ ቀጠና የሚባል በ2017 ላይ እንደ አውሮፓውያን አቆጣጠር ስራ ላይ አውሏል። ይሄ ንግድ ቀጠና ሰፊ ጥቅም ያለው ሲሆን ብዙ ጊዜ የኢኮሜርስ ስራዎች ወይም ኤሌክትሮኒክ ንግድ ስራዎች ይሰሩበታል። ስለዚህ ይሄ ኤሌክትሮኒክስ ንግድ በሚሰራበት ጊዜ ብዙ የሳይበር ወንጀሎች ሊኖሩ ይችላሉ። እነዚህን የሳይበር ወንጀሎች ለመመከት ዓላማ አድርጎ የተነሳ ነው። ሌላ ዓላማው ሳይበር እንደሚታወቀው ድንበር የለሽ ነው። ድንበር የለሽ ነው። የህግ ስልጣን ወይም ጁሪስዲክሽን የማይገድበው ነው። ወንጀል የሰራውን አካል ለመለየት ወይም ለአትሪቢሽን በጣም ከባድ ነው። ስለዚህ የሳይበር ወንጀልን በጋራ ለመመከት ዓላማ አድርጎ የመጣ ሰፊ የሆነ እጅግ ጠቃሚ የሆነ ኮንቬንሽን ነው። ኢትዮጵያ የዚህ ኮንቬንሽን አባል ብትሆን ምን ጥቅም ታገኛለች? ሰፊ ጥቅሞችን ታገኛለች። በዋናነት የወርልድ ኢኮኖሚክ ፎረም የአፍሪካ ነፃ የንግድ ቀጠናን ሲያስቀምጠው 1.3 ቢሊዮን ህዝቦችን የሚያገናኝ 3.4 ትሪሊዮን ዶላር የሚገኝበት እድገትን ለማፋጠን የተመሰረተ፣ ድህነትን ለመቀነስ የተመሰረተ፣ እንደገናም ደግሞ የአካታች የሆነ ኢኮኖሚን ለመፍጠር የተወሰነው ተጠቃሚ የተወሰነው ገለልተኛ እንዳይሆን ሁሉም በኢኮኖሚ እድገት ውስጥ ተጠቃሚ የሚሆንበት ነፃ የንግድ ቀጠና ወይም አፍሪካን ኮንቲኔንታል ፍሪ ትሬድ ኤሪያ የሚባል ተመስርቶ ስራው ጀምሯል። ኢትዮጵያ የዚህ ቀጠና አባል ነች። ሶ ይሄ ሰፊ የንግድ ቀጠና በተለምዶ መልኩ ይሄዳል፣ ኦፍላይን እንደገና በዲጂታልም ይካሄዳል በኢኮሜርስ መልክ። ስለዚህ በኢኮሜርስ እዚህ ሰፊ ንግድ ቀጠና ላይ ግንኙነት በሚደረግበት ንግድ በሚደረግበት ጊዜ ያንን በምን እናስተሳስረዋለን? እዛ ላይ የሚፈጸሙ ጥሰቶችን ወይም አሰራሮችን በምን እናስኬዳቸው? ይሄ ኮንቬንሽን ለዚህ መልስ አለው። ሌላኛው ከፖለቲካል ዲፕሎማሲ አንጻር ሰፊ ጥቅም አለው። ይሄ ኮንቬንሽን የአፍሪካ ኮንቬንሽን ነው፣ የኢትዮጵያ ኮንቬንሽን ነው። ስለዚህ
አውሮፓኖች አሜሪካኖች አፍሪካ ላይ የሆነ ስራ ለመስራት ሲፈልጉ ይሄን ኮንቬንሽን መጀመሪያ ማየት ይተበቀባቸዋል እንጂ የራሳቸውን ሐሳብ አመጥተው ከዚህ በኋላ ሊጭኑ አይችሉም ማለት ነው። የአፍሪካ ህብረት እንደሚታወቀው ከ2020 እስከ 2030 የሚቆይ ዲጂታል ትራንስፎርሜሽናል ስትራቴጂ የሚል ስራ ላይ አውሏል። በዚህ ስትራቴጂ ውስጥ አፍሪካ ውስጥ የኢንፎርሜሽን ማህበረሰብ መፈጠር አለበት ይላል። ብዙ ወጣት ማህበረሰብ ያለበት አህጉር ነው። የኢንፎርሜሽን ሶሳይቲ ሲፈጠር ደግሞ የግድ የዲጂታል ዕውቀት ያለው ራሱን ከሳይበር መከላከል የሚችል መረጃ ማምረት ማቀበል መቀበል የሚችል ሶሳይቲ መፈጠር አለበት። ይሄ እንዲሆን ደግሞ አንዱ አጋዥ መሳሪያ ይሄ የማላቦ ኮንቬንሽን ነው። ስለዚህ ኢትዮጵያም ሰፊ ወጣት ትውልድ ስላላት እንደገናም ደግሞ መንግስታችንም ወደ ዲጂታይዜሽን እስከ 20 ዲጂታል ኢትዮጵያ 2025 የሚል ስትራቴጂ ነድፎ ወደ ስራ እየገባ ስለሆነ አብዛኞቹ ስራዎች ዲጂታይዝ ሲሆኑ አገር ውስጥ ብቻ የሚቆዩ አይደሉም፣ ከሌላ አገር ጋር መገናኘት ይኖራል። ስለዚህ እነዚህን ነገሮች ተጠቃሚ ለመሆን ይህን ኮንቬንሽን ፈረምን ማለት ከሌሎች አገሮች ጋር የንግድ ግንኙነት ማድረግ እንችላለን ማለት ነው። በተለይ የአፍሪካ ስለሆነ ከየትኛውም የአፍሪካ ይህን ኮንቬንሽን ከፈረመ ካጸደቀ ከተቀበለ ሀገር ጋር በነፃነት የንግድ ግንኙነትን ማድረግ ይቻላል ማለት ነው። ኢትዮጵያ ባትፈርምስ ምንድን ነው የሚገጥማት ነው? ከላይ የተጠቀሱትን ጥቅሞች ታጣለች የመጀመሪያው ነገር። ምክንያቱም ሳይበር ዓለም አቀፍ ነው፣ ድንበር የለውም፣ አምስተኛው ምህዳር ነው እያልን ነው። ስለዚህ ኢትዮጵያ ለብቻዋ ተገልላ መኖር አትችልም። ከሌሎች ሀገሮች ጋር ግንኙነት መፍጠር ይጠበቅባታል። ስለዚህ ከሌሎች ሀገሮች ጋር ትብብር ለመፍጠር ይሄ ኮንቬንሽን ወሳኝ ነው። ይህ ስምምነት የአፍሪካን የኤሌክትሮኒክስ ግብይቶች ከማሳደግ እንዲሁም ደግሞ የግላዊ ዳታዎችን ከጥቃት ከመጠበቅ አኳያ ምን አይነት አስተዋጽኦ ይኖረዋል? ይሄ ኮንቬንሽን ከያዛቸው ሶስት ትልልቅ ጉዳዮች አንዱ የኤሌክትሮኒክ ግብይት ወይም ኤሌክትሮኒክ ትራንዛክሽን የሚባል ሰፊ ጉዳይ አለው። ኤሌክትሮኒክ ትራንዛክሽን በኤሌክትሮኒክ በኮምፒውተር አማካኝነት የሚደረግ ግብይት ከመሆኑ አንጻር ደህንነቱ መጠበቅ መቻል አለበት። የገንዘብ ጉዳይን የምናሳልጥበት ነው። የግለሰቦችን የድርጅቶችን መረጃ በኤሌክትሮኒክ የምንልክበት የምናስኬድበት መንገድ ነው። ደህንነቱ መጠበቅ መቻል አለበት። ይሄ ኮንቬንሽን የኤሌክትሮኒክ ግብይት ደህንነትን ለማስጠበቅ አንዱ ዲጂታል ሰርቲፊኬት የሚባል ነገርን ይጠቀማል። ለምሳሌ አንተ ባንክ ሄደህ ብር ልዘረዝር ብትሞክር የቀበሌ መታወቂያ አንጣ ይልሃል። አንተም ባያውቁህም ቀበሌውን ስለሚያውቁት መታወቂያ ላይ ያለው መረጃ ትክክል መሆኑን ስለሚያውቁ በዛ መታወቂያ መሰረት የምትፈልገውን መስተንግዶ ይሰጡሃል። ኤሌክትሮኒካሊ ደግሞ የኤሌክትሮኒክ ንግድ ስታደርግ እቃ ስታመጣ አገልግሎት ስታገኝ የሚልክልህን ሰው አታውቀው አታየው። ስለዚህ በምንድን ነው ደህንነቱ የሚጠበቀው ሲባል ሰርቲፊኬት አለው። ስለዚህ አንተ የምታየው ሰርቲፊኬቱን ነው ማለት ነው። ስለዚህ ይሄ ሰርቲፊኬት አንደኛ ያንተ የግል መረጃ ይቀመጥበታል። ስለዚህ ከአንተ ጋር ግንኙነት የሚያደርግ አካል ያን ሰርቲፊኬት ያይና ትክክል ነው፣ ከእውነተኛ አካል ጋር ነው ግንኙነት እያደረግኩ ያለሁት፣ ኤሌክትሮኒክ ትራንዛክሽን እያደረግኩ ያለሁት የሚለውን ይጠቀማል። በዲጂታል ሰርቲፊኬት አማካኝነት ደህንነትን ያስጠብቃል ማለት ነው። ሌላኛው ኤሌክትሮኒክ ትራንዛክሽን ላይ የሚሳተፍ ለምሳሌ አንድ አካል ግለሰብም ፊዚካል ፐርሰን ይለዋል ኮንቬንሽኑ፣ ተፈጥሯዊ ሰው የሚሆን ይሄ ህጋዊ ሰውነት ያለው ድርጅት ማለት ነው፣ የሆነን እቃ የሆነን ሰርቪስ ለሆኑ አካላት በመሸጥ በሚፈልግበት ጊዜ ማንነቱን ማረጋገጥ መቻል አለበት። ስለዚህ ግለሰብ ከሆነ ስሙን ሙሉ መረጃውን መስጠት መቻል አለበት። ካለበለዚያ ያን ካልሰጠ እቃ ልትገዛው አትችልም። ኮንቬንሽኑ ይህን ያስገድዳል። ስለዚህ እንደ ግለሰብ ግለሰቦች ምን መብት ይኖራቸዋል? አንደኛ ራይት ቱ ኢንፎርሜሽን የሚባልን መብት ይፈቅዳል። ራይት ቱ ኢንፎርሜሽን ማለት መረጃ የማግኘት አንተ ዳታህን የሆነ አካል ልመዝግብ ቢል ማን ነው የሚመዘግበው፣ ለምንድን ነው የሚመዘግበው የሚለውን ብለህ መጠየቅ ትችላለህ። መረጃ ማግኘት መብት አለ። ሌላኛው ለግለሰቦች ራይት ኦፍ አክሰስ ይሰጣል ማለት ነው። ስለዚህ የአንተ መረጃ ተመዝግቦ ተቀምጧል፣ ለሆነ ህጋዊ ጉዳይ ከፈለግከው የማግኘት መብትን ይሰጥሃል ማለት ነው። እንደገና መረጃ ተሳስቷል፣ መረጃ አንተ ለማትፈልገው ዓላማ ፕሮሰስ የሚደረግብህ የሚቀናበርብህ ከሆነ አልፈቅድም የማለት መብት ሁሉ አለህ ማለት ነው። ስለዚህ ብዙ የግለሰብ ዲጂታል መብቶችን የሚያስጠብቅ ነው። አሁን ያለንበትን ዓለም ስናየው ከቴክኖሎጂ ጋር በጣም ቁርኝነት ያለው ኢቨን ከቴክኖሎጂ ውጭም ከሌሎች ጋር ተወዳዳሪ መሆን የማይቻልበት ስኬታማ ሰርቶም ስኬታማ የማይኮንበት ነው እና ምናልባት በዚህ የመላቦ ስምምነት እምነት የሚጣልበት የዲጂታል ስነ ምህዳርን ከመፍጠር እንዲሁም ደግሞ የሳይበር ደህንነትን ከማረጋገጥ አኳያ ምን አይነት እድሎችን ምን አይነት ትሩፋቶችን ይዞ ይመጣል ለአፍሪካ እንዲሁም ለሀገራችን? የአፍሪካ ህብረት ኮሚሽን ከጊዜም በኋላ ቢሆን ሰፋፊ ስራዎችን ሰርቷል።
ዲጂታል ትራንስፎርሜሽን ስትራቴጂ አውጥቷል የማለቡ ኮንቬንሽንን ስራ ላይ አውሏል ማለት ነው። ሶ የማለቡ ኮንቬንሽን አንዱ ሰፊ ጥቅሙ የአፍሪካን አመለካከት በአለም አቀፍ የሳይበር ደህንነት መድረክ ላይ ምን እንደሆነ ማሳያም አንዱ መነጽር ነው ልንለው እንችላለን። ስለዚህ ሰፊ ጥቅም አለው። ምን ትሩፋት አለው ከተባለ ኮንቬንሽኑ ላይ የተቀመጠው አንዱ በየትኛው ይሄን ኮንቬንሽን በፈረመ አባል ሀገር በእያንዳንዱ በመንግስትም ሆነ በግል መስሪያ ቤት የሳይበር ደህንነት ካልቸር እንዲዳብር ሀገራት ኃላፊነት አለባቸው ይላል። የኢንፎርሜሽን ሲስተም ስታመርት ሃርድዌርም ስሰራ ሶፍትዌርም ስሰራ ሳይበር ደህንነትን ግምት ውስጥ ማስገባት አለብህ ማለት ነው። እንደገና ኢንፎርሜሽን ሲስተምን ስትጠቀም ሳይበር ደህንነትን ግምት ውስጥ ማስገባት አለብህ ማለት ነው። ስለዚህ ኦል ኦቨር አፍሪካ የሳይበር ደህንነት ካልቸር እንዲዳብር የሚያደርግ ኮንቬንሽን ስለሆነ ሰፊ ትሩፋት ነው ያለው ማለት ነው። እንዳልከኝም አንተ በጣም ረጅም ጊዜ የፈጀ ጉዳይ ነው። እዚህ ስምምነት ላይ እስካሁን ምን ያህል ሀገሮች ተሳትፈዋል? እውንስ ይሆናል ብላችሁ ታምናላችሁ ወይ? ጥያቄ ላይ እንዳስቀመጥከው ረጅም ጊዜ ሆኖታል። 2014 ወጣ 9 ዓመት ሆነው ማለት ነው። ይሄ ኮንቬንሽን ኢንፎርስ እንዲደረግ ተፈጻሚ እንዲሆን 15 ሀገሮች ሚኒመም ያስፈልጉ ነበረ። ስለዚህ አንቀጽ 36 ላይ 15 ኢንስትሩመንት ኦፍ አሜንድመንት ራቲፊኬሽን ከተገኘ ወደ ስራ ይገባል ይል ነበረ። 15ኛው ሀገር ሞሪቴኒያ ሆና ወደ ስራ ገብቷል። አሁን ተፈጻሚ ነው የሚሆነው። ሌት ሴ አሁን የአፍሪካ ህብረት ይሄ ኮንቬንሽን ተፈርም ወደ ስራ እንዲገባ ሰፊ ስራዎችን ሰርቷል። አንድ ሲምፖዚየም ላይ እንደውም ትልልቅ ባለሙያዎች ምንድን ነው ያሉት? አን ኢግኖርድ ቱል ፎር ኤ ኮሌክቲቭ ጉድ ነው ያሉት። ለሁሉም ጠቃሚ የሆነ ግን ቸል የተባለ መሳሪያ ተብሎ ነው የተቀመጠው። ይህን ኮንቬንሽን ስታየው ማለት ነው። የአፍሪካ ህብረት ይሻሻል እንኳን የምትሉ ከሆነ ለማሻሻል መጀመሪያ ወደ ስራ መግባት አለበት። ጸድቆ ወደ ስራ ይግባና የማሻሻያ ሀሳብ ካላችሁ ማሻሻል አለበት። ኮንቬንሽኑ ደስ የሚልህ ተአቅቦ ብትፈልግ ለሪዘርቬሽን ቦታ አለው። በህገ መንግስታችን ማንኛውም ከውጭ የሚፈጸም የምንፈራረመው ኮንቬንሽን የኢትዮጵያን ሉዓላዊነት አሳልፎ የማይሰጥ መሆን አለበት። አንድ እንደገና ናሽናል ኢንተረስታችንን የማይጎዳ መሆን አለበት ይላል። ይሄ ኮንቬንሽን ይሄን አያደርግም። ለምሳሌ ኤሌክትሮኒክ ትራንዛክሽን ያልክ እንደሆነ ኤሌክትሮኒክ ትራንዛክሽን ትራንዛክሽኑ በሚካሄድበት አገር ቴሪቶሪ ውስጥ ነው፣ በዛ ህግ ነው የሚዳኘው ይላል። ስለዚህ ለሀገራቱ ነፃነቶችን ሰጥቷል ማለት ነው። በመካከላቸው ለምሳሌ ኮንፍሊክት ቢፈጠር ኮንፍሊክት ኦፍ ኢንተረስት ለምሳሌ ዲስፒዩት ቢፈጠር ሴትልመንት ኦፍ ዲስፒዩት የሚባል አስቀምጧል። ሀገራቱ እርስ በርስ ተወያይተው ይፍቱት፣ ካልሆነ ደግሞ ሌሎች ሰላማዊ መንገዶችን ውይይቶችን አድርገው ይፍቱ ይላል። እስከዚህ ድረስ ነፃነት የሚሰጥ ኮንቬንሽን ነው። ያሉበት ክፍተቶች እየተሻሻሉ እውን የማይሆንበት ምንም ምክንያት የለም። ስለዚህ እውን ይሆናል፣ ምንም ጥርጥር የለውም። አሁን ወደ ስራ ተገብቷል። አቶ አብዱ፣ በአጠቃላይ የዛሬው እንግዳ የሆነህ በመላቡ ኮንቬንሽን የያዛቸውን ሀሳቦች ነጥቦች ላይ ያለህን ሀሳብ ስላጋራህን ከልብ አድርጌ አመሰግናለሁ። እኔም አመሰግናለሁ። እሺ፣ መልካም። ክቡራን ተመልካቾቻችን፣ የዛሬው የሳይበር እንግዳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ሀሳብ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበረኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።